ጤና ይስጥልን የገበታ ዩቲዩብ ቻናል ተከታታዮች በእያላችሁበት ያለም ዳርቻ ሰላማችሁ በዛ ይሁን እያልን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ ትኩስና ወቅታዊ መረጃዎችን ይደርሱ ያድርጉ። ቻናላችንን እንደሚታወቀው ሰሞንኛ ጉዳዮች ላይ ትኩረቱን አድርጎ መረጃዎችን ያደርሶታል። እኛም ለዛሬ በወቅታዊ ጉዳይ ላይ ትኩረታችንን አድርገን ወደ እናንተ እናደርሳችኋለን። እስከ ዝግጅታችን ፍጻሜ ድረስ በእያላችሁበት ያለም ዳርቻ ሰላማችሁ በዛ ይሁን። ህወሓት በአፍሪካ ህብረት ጥራ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑንና በዚህም የሚሳተፉ ተወካዮች መሰየሙን አስታወቀ። በአዲስ አመት ዕለት ከትግራይ አመራሮች በኩል የወጣው መግለጫ እንዳመለከተው በአዲሱ አመት በአጠቃላይ በኢትዮጵያ በተለይ ደግሞ በትግራይ ተኩስ የማይሰማበት መሰረታዊ አገልግሎቶችና የሰብአዊ እርዳታ እቀባ የሚያበቃበት ቢሆን ፍላጎታችን መሆኑን ያትታል። የአፍሪካ ህብረት ጥራ ስር የሚደረገው ድርድር አመቺ ሁኔታ ለመፍጠርም አስቸኳይና በጋራ ስምምነት ግጭቶች ለማቆም የሚስማሙና ይህንንም ተከትለው በሚካሄደው ድርድር ተሳታፊ ለመሆኑ ዝግጁ መሆናቸውን አረጋግጠዋል። በተደጋጋሚ ግጭቱ ለማስቆም በድርድር ለመሳተፍ ሲገልጽ የቆየው የኢትዮጵያ መንግስት አሁን ከትግራይ አመራሮች በኩል ለቀረበው ሐሳብ እስካሁን ያለው ነገር የለም። ሁለት ዓመት ሊሞላው በተቃረበው ጦርነት ዙሪያ በተለያዩ ወገኖች ተፋላሚ ወገኖችን ለማሸማገል ጥረት ቢደረግም እስካሁን ደማፋሳሹን ጦርነት ለማስቆም የሚያስችለው ውጤት ሳያገኙ ቆይተዋል። ከአደራዳሪዎች አንጻርም የኢትዮጵያ መንግስት የአፍሪካ ህብረት የሽምግልና ሚናውን እንዲጫወት ሲፈልግ፣ የትግራይ ክልል አመራሮች ደግሞ ተሰናባቹ የኬንያ ፕሬዝዳንት አደራዳሪ እንዲሆኑ እንደሚፈልጉም አሳውቀው ነበር። በተለይ የትግራይ አመራሮች ለወራት መቀለና አዲስ አበባን በመመላለስ ጥረት ሲያደርጉ በነበሩት የአፍሪካ ህብረት አደራዳሪ በሆኑት ኦሊሴንጎ ኦባሳንጆ ላይ እምነት እንደሌላቸው ሲገልጹም ቆይተዋል። የአፍሪካ ህብረት ግን ባለፈው አንድ አመት በአፍሪካ ቀንድ ከፍተኛ ተወካይ ሆነው ያገለገሉትን የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ ውክልና ጊዜያቸውን ማራዘም አመልክቷል። የህብረቱ ሊቀመንበር ሙሳ ፋቂ መሐማት በትዊተር ገጻቸው ላይ ቅዳሜ ዕለት እንዳሰፈሩት በኦባሳንጆ ላይ እምነት እንዳላቸውና በኢትዮጵያና በአካባቢው ሰላም እርቅ ለማምጣት ከሁሉም ወገኖች ጋር እንዲሰሩ እንዳበረታቷቸው ገልጸዋል። የትግራይ አመራሮች ለድርድር ዝግጁ መሆናቸውን ባመለከቱበት መግለጫ ላይ በህብረቱ በሚመራው ድርድር ላይ ተአማኒነት ያለው የሰላም ሂደት እንደሚጠብቁ ገልጸው ጨምረውም በሂደቱ ሁለቱም ወገን ተቀባይነት ያላቸው አሸማጋዮች፣ መተማመንን የሚፈጥሩ ታዛቢዎችና ምክርና ድጋፍ የሚሰጡ ዓለም አቀፍ ባለሙያዎች እንዲካተቱ ጠይቀዋል። ለዚህም በአስቸኳይ ወደ ድርድር የሚገባ ተደራዳሪን ቡድን ማዘጋጀቱና ይህም ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን ያካተተ ቡድን በሚካሄደው ድርድር የትግራይ ወገንን በሚወክል እንዲሳተፉ መሰየሙን ገልጿል። በትግራይ በኩል በድርድሩ ይሳተፋል የተባለው ቡድን እንደሚመሩ የተገለጹት ሁለቱ ግለሰቦች ቀደም ሲል በፌዴራል መንግስት ውስጥ እንዲሁም ከጦርነቱ መቀስቀስ በኋላ ትግራይ ውስጥ በተለያዩ ከፍተኛ የአመራርነት ቦታ ላይ የነበሩ ናቸው። አቶ ጌታቸው ረዳ በፌዴራል መንግስት ውስጥ በውጭ ጉዳይ ሚኒስቴርና በጠቅላይ ሚኒስቴር ጽህፈት ቤት አማካሪነት እንዲሁም የመንግስት ኮሚኒኬሽን ሚኒስትር ሆነው ያገለገሉ ሲሆን ወደ ትግራይ ከተመለሱ በኋላ የህወሓት ስራ አስፈጻሚ አባልና የውጭ ግንኙነት ኃላፊ ሆነው እየሰሩ ይገኛሉ። ጀነራል ጻድቃን ገብረትንሳኤ ደግሞ ከ20 ዓመታት በፊት የኢትዮጵያ ሰራዊት ጠቅላይ ኢታማዦር ሹም የነበሩ ሲሆን ከኢትዮ ኤርትራ ጦርነት በኋላ በህወሓት ውስጥ በተፈጠረው ክፍፍል ከድርጅቱ ከተወገዱት መካከል አንዱ ናቸው። ጀነራሉ ከፖለቲካው ከወጡ በኋላ በተለያዩ የንግድ ዘርፎች ላይ ተሰማርተውም ቆይተዋል። በፌዴራል መንግስቱና በህወሓት መካከል የነበረው አለመግባባት እየተካረረ ሲሆን ጦርነቱ ከመጀመሩ በፊት ወደ ትግራይ የሄዱ ሲሆን የትግራይ ኃይሎች ወደ አፋርና አማራ ክልል ጥቃት በከፈቱበት ጊዜ የትግራይ መከላከያ ኃይል የተባለውን ሰራዊት ከሚመሩት መካከል አንዱ መሆናቸውን ተነግሮ ነበር። ከወራት በፊት ለድርድር ዝግጁ መሆኑን የገለጸው የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትር የሚመራ 7 አባላት ያሉት ተደራዳሪ ቡድን መሰየሙን ይፋ ያደረገ ሲሆን በትግራይ በኩልም በድርድሩ የሚሳተፉት ከመግለጽ ውጭ የተደራዳሪዎቻቸውን ማንነት ሳያሳውቁ ቆይተው ነበር። አሁን ግን በአህጉራዊ ድርጅት አማካኝነት በሚካሄደው ሽምግልና የተደራዳሪዎቻቸውን ማንነት ከመግለጽ ባሻገር በአስቸኳይ ሊደረጉ የሚገባቸው ያሏቸው ጉዳዮች በቅደም ተከተል አስቀምጠዋል። በዚህም መሰረት በሂደቱ በቅድሚያ ግጭት እንዲቆም፣ ከዚያም በድርድር ላይ የተመሰረተ አጠቃላይ የተኩስ አቁም እንዲደረግና በተከታታይነት ደግሞ ለግጭቱ ምክንያት
ለሆኑ ጉዳዮች ሁሉን አካታች ንግግር እንዲያደርጉ እንደሚፈልጉም አመልክተዋል። ጥቅምት ወር ላይ ሁለት ዓመት የሚሞላው ጦርነት ትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልሎች መስፋፋቱ የሚታወስ ነው። በጦርነቱ በአስር ሺዎች የሚቆጠሩ ሰዎች እንደሞቱ የሚገመት ሲሆን በሚሊዮኖች የሚቆጠሩ ደግሞ ለተረጂነት መዳረጋቸውን የመንግስታቱ ድርጅት መረጃ ያመለክታል። ከባድ ውጊያ ሲካሄድ ቆይቶ ባለፈው ዓመት መጋቢት ወር ላይ ሰብአዊ እርዳታ ለማቅረብ አመቺ ሁኔታን ለመፍጠር ሁለቱም ወገኖች ተኩስ ለማቆም ከተስማሙ በኋላ ለአምስት ወራት ላይ ጋብ ብሎ የነበረ ጦርነት ነሐሴ ወር አጋማሽ ላይ መቀስቀሱ ይታወሳል። ጦርነቱን በመጀመሪያ አንደኛው ወገን ሌላኛውን የሚከስ ሲሆን ባለፉት ሳምንታት ከባድ ውጊያ በተለያዩ አካባቢዎች ሲካሄዱ ቆይቷል። ይህንንም ተከትሎ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ማብቂያ ላይ ለጸጥታው ምክር ቤት ፕሬዝዳንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ደብዳቤ በኢትዮጵያና በኤርትራ ሰራዊት መጠነ ሰፊ ጥቃት እንደተከፈተባቸውና ድርጅቱ ጣልቃ እንዲገባ ጠይቀውም ነበር። ሊቀመንበሩ በደብዳቤያቸው ሰላም ሂደቱ ፈርሷል፣ በመንግስታቱ ድርጅት አማካኝነት ግጭት እንዲቆምና ዘላቂ ሰላም እንዲሰፍን በባለሙያዎች የተደገፈ ዓለም አቀፍ የአደራዳሪዎች ቡድን እንዲሰየም ጠይቀዋል። በሰሜን ኢትዮጵያ የሚካሄደው ጦርነት ለሶስተኛ ዙር ካገረሸ በኋላም በደቡብ በምዕራብና በሰሜን ትግራይ አካባቢዎች ከፍተኛ ውጊያ እየተካሄደ እንደሚገኝም እየተገለጸ ይገኛል። ይህንንም ተከትሎ ለጦርነቱ መፍትሄ ለማፈላለግ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አድርጎ የሾማቸው ማይክ ሀመር ባለፈው ሳምንት አዲስ አበባ መግባታቸውም ይታወሳል። በተያያዘ መረጃ ፕሬዝዳንት ባይደን የፈረሙትና በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ ጥሰቶችን ፈጽሟል በተባሉ የጦርነት ተሳታፊ አካላት እቀባን ለመጣል የሚያስችላቸውን ትዕዛዝ ባለበት እንዲቀጥል ወስነዋል። የአሜሪካው ፕሬዝዳንት ጆ ባይደን በጥቅምት ወር ማብቂያ ላይ ትግራይ ውስጥ በተቀሰቀሰው ጦርነት ላይ ጥሰቶች ፈጽሟል የተባሉ አካላት ላይ ያነጣጠረ ማዕቀብ ለመጣል የሚያስችል ፕሬዝዳንታዊ ትዕዛዝ መስከረም 2014 መፈረማቸውም ይታወሳል። ትዕዛዙ ጦርነቱን እንዲራዘም አስተዋጽኦ ያደረጉ የሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታም ተጠያቂ የሆኑ ወይም ተባባሪዎቻቸው ላይ እቀባ እንዲጣል የሚፈቅድ ነው። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ መሆኑ ተገልጾ ነበር። ይህ ትዕዛዝ ለአንድ ዓመት የሚቆይ በመሆኑ የአሜሪካው ፕሬዝዳንት ጆ ባይደን ብሔራዊ የአስቸኳይ ጊዜ ያሉት ህግ አንድ ዓመት ሞልቶ ተግባራዊነቱን ከማብቃቱ በፊት ባለበት እንዲቀጥል ለአገሪቱ ምክር ቤት ደብዳቤ ጽፈዋል። በአሜሪካ ህግ መሰረት አንድ ብሔራዊ የአስቸኳይ ጊዜ ድንጋጌ የተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባለበት እንዲጸና የሚያደርግ ጥያቄ ካልቀረበለት በስተቀር ተግባራዊነቱ ስለሚያበቃ ነው ፕሬዝዳንት ጆ ባይደን ደብዳቤ ጻፉት። ፕሬዝዳንቱ ለምክር ቤቱ አፈ ጉባኤ በጻፉት ደብዳቤ ኢትዮጵያ በሚመለከት መስከረም 7 2014 ላይ የወጣው ፕሬዝዳንታዊ ብሔራዊ የአስቸኳይ ጊዜ ድንጋጌ ከተቀመጠለት ጊዜ ባሻገርም ተግባራዊ እንዲሆን መወሰናቸውንም ገልጸዋል። በሰሜን ኢትዮጵያና ከእነሱ ጋር ተያይዞ ያለው ሁኔታ የኢትዮጵያ እንዲሁም የሰፊው የአፍሪካ ቀንድ ሰላም ደህንነትና መረጋጋት አደጋ ላይ የጣለ ነው ብሏል ከዋይት ሀውስ የወጣው መልእክት። ጨምሮም በተለይ መጠነ ሰፊ ጥቃቶችና ጭፍጨፋዎች፣ ብሔር ተኮር ጥቃቶች ጨምሮ ከባድ የመብት ጥሰቶችና መደፈር እንዲሁም ሌሎች ጾታዊ ጥቃቶች መፈጸማቸውንና የሰብአዊ እርዳታ አቅርቦት ተስተጓጉሏልም ሲሉ ገልጸዋል። ይህም ለአሜሪካ ብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ላይ ያልተለመደና የተለየ ስጋት ሆኖ በመቀጠሉ ኢትዮጵያን በሚመለከት የወጣው የብሔራዊ አስቸኳይ ጊዜ ድንጋጌው ፕሬዝዳንታዊ ትዕዛዝ ቁጥር 14046 ባለበት እንዲቀጥል አስፈላጊ ነው ብዬ ወስኛለሁ ሲሉ ፕሬዝዳንቱ ገልጸዋል። መስከረም ወር መጀመሪያ 2014 ፕሬዝዳንቱ የፈረሙት ትዕዛዝ ላይ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑት ሁሉንም ወገኖች የሚመለከት ሲሆን የተለያዩ ጥሰቶች የፈጸሙና ሰላም እንዳይወርድ እንቅፋት ሆኗል የተባሉ ወገኖች ተጠያቂ ለማድረግ ፕሬዝዳንቱ ለአሜሪካ ግምጃ ቤት አስፈላጊውን ስልጣን መስጠታቸው ተገልጾ ነበር። በወቅቱ ፕሬዝዳንት ጆ ባይደን ይህ የፈረምኩት ትዕዛዝ በኢትዮጵያ ውስጥ ግጭቱን የሚያራዝም፣ ሰብአዊ ተደራሽነትን የሚያደናቅፉ እንዲሁም የተኩስ አቁሙን የከለከሉ ወይም ተባባሪ አካላትን ተጠያቂ የሚያደርግ አዲስ ማዕቀብ ነው ብለው መናገራቸው የሚታወስ ነው። ጨምሮም አሜሪካ የኢትዮጵያ ሕዝብ ለመደገፍና በሁለቱ ሀገራት መካከል ያለውን ታሪካዊ ትስስር ለማጠናከር ቁርጠኛ ነን ያሉት ፕሬዝዳንቱ እነዚህ ማዕቀቦች በኢትዮጵያ ወይም በኤርትራ ሕዝቦች ላይ ያነጣጠሩ እንዳልሆኑ አሳስበውም ነበር። ጦርነቱ በድርድር ለማስቆም አሜሪካንንም ጨምሮ የአፍሪካ ሕብረት የፌዴራል መንግስቱን ከህወሓት አመራሮች ጋር
ለወራት የቆየ ንግግር ሲያደርጉ ቢቆዩም ሰላም ለማውረድ የሚያስችል ውጤት ማስገኘት አልቻሉም። በዚህም 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያ ጦርነት ለ5 ወራት ያህል ጋብ ብሎ ከቆየ በኋላ በነሐሴ ወር አጋማሽ ዳግም ተቀስቅሶ በተለያዩ አካባቢዎች ጦርነት እየተካሄደ መሆኑ ይታወሳል። ይህንንም ተከትሎ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በዚህ ሳምንት መጀመሪያ አካባቢ ወደ አዲስ አበባ መግባታቸውም ይታወሳል። የተወደዳችሁ የቻናላችን ቤተሰቦች ለዛሬ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበር። ለቻናላችን አዲስ ከሆናችሁ የሰብስክራይብ ምልክቱን በመጫን ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። ከሌላ መረጃ ጋር እስከምንገናኝ ድረስ በእያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ይሁን።